ايش دقمك؟ انا مطيقه. Do you want water? Sayon, do you want more water? እሺ አሁን ባለ ውሃው ጠይቀው። እሺ አንተ ጠይቀው ደግሞ። ስማችሁ ማና ማን ነው? ከዳዊት እና ከነቢያት በደንብ ያነበበው ማን ነው? እስኪ አንዴ ድገሙላቸው እና እያድምጧቸው። ማን ነው በደንብ ያነበበው? ሁለቱም ናቸው። በቃ አሁን ደግሞ ሌላ ቡድን አድርገን ማን በደንብ እንዳነበበ እናያለን። ሌላ ሁለት ልጅ እስኪ ይሄንን ወንበር አሳልፈው እስኪ። ይሄ እንደዚህ ወርቁና ማን ተገኝ ነው እ ተገኝ ነው እንዴ? ተገኝ ነው እ ተገኝ ነው ወርቁና ተገኘ። እሺ አሁን አሰጣጡን ውሃ ያዘው ልጅ አንብብ። ውሃ ያዘው ልጅ ዱ ዩ ዋንት ሞር ዋተር? እሺ ማን የተሻለ አነበበ? ወርቁ ነው። ሁለቱም ናቸው። ስለዚህ ሁለቱም ጎበዝ ከሆነልን ችግር የለውም። አስቀምጠው ውሃ። ከሴቶች ደግሞ ሁለት ሴት እስኪ ማን ነው? ቅድም ራመት እናንትና ብለዋል አይደል? ሌላ አዲስ ልጅ የለም? እሺ ራመትና ሙሉ ያሳዩንና ከዚህ ወደ አዲስ ልጅ ደግሞ እንሄዳለን። አዲስ ልጅ ምጣ። እሺ አዲስ ልጅ ማን ነው? እናንተ ቻላችሁበት? ደህና ናችሁ? አንደኛችሁ። እሺ ማን ይወጣ? ሙሉና ማን ይሆን? ወንድ ልጅም ቢሆን ከእናንተስ ቆይታችሁ አላለ? ከቅድም ጀምሮ አንቺ ታያለሽ። የአንቺ ስም ማን ነው? በቃ ሀሊማና ሙሉ ነው። ሲወጡ አንዴ፣ ከዚያ መጨረሻ ላይ የሁሉም ምርጥ አንድ ቡድን እናደርጋለን። እንይና አሪፍ ያለ ሳያይ ያለ እናደርጋለን በኋላ። አሳልፏት። እኔ አሁን ሳላይ ይኸው ዱ ዩ ዋንት ሞር ወተር? የስ ፕሊዝ ታንክ ዩ። ይኸው አላየሁም እንደዚያ እንድትሉ ማለት ነው። ዱ ዩ ዋንት ሞር ወተር? የስ ፕሊዝ ታንክ ዩ። ሳላይ አላየሁም። እሺ ጎበዘች። እሺ ሞር ወተር። እሺ ጠይቂያት አንዴ መጨረሻ። አጨብጭቡላችሁ። ማን ነው የተሻለ ያለው? ሁለቱም ናቸው። እሺ አሁን ሳያይ የሚናገር እዚህ ጋር እናደርጋቸዋለን። ሳያይ ጠጣሽው ጎበዝ። ዱ ዩ ዋንት ሞር ወተር ብለ እንዳጨርሱት። እሺ ራህመትና ኑ። ዋው ጎበዝ። ባለፈ ራሱ የጨፈረችው ነች አይደል? ማን ነው ስሟ? ስሟ ማን ነው? ፋንቱ። ብሩን ተካፈላችሁ? ጨፍረው ተሸልመዋል። በቃ
እሺ አንዴ ይበሏ። አጨብጭቡላቸው።